ندر بيه يسوسن عن شكته لمحبراي نورو بيه يسوسن عن شكته الناس وشاتي زوك على فرو أنت أونتي زمن تسرع لنا عن شو أونتي زش من تسرع ليش لم دنو متنورت لم دنو من نورو بل طول ما موت اندبري لالاندون ها اندبري هون هي وات بيسوسم يوجا هيدو ساري قتال وهاي تطال يتنيال meaningless life meaningless الله هي وات أرى يسوسن به وات شاكبريو أرى يسوسن به وات هاكبرو أنكسو ادره لاي سوق لاي بيت لاي نقد لاي ريستورانت لاي كافيه لاي يانت هونه نغر لاي يسوس ينجس ما هون بوت اتغني اغزابيرن ما كبرو سوتشي غا اتغني لاي غوادنيا هان لاي غوادنيا شي لاي ونتي نو كزي نو ميجمرو عندان سوتشي يالو بك غوادنيا نا ملقق ايفلغو مي يسوسن ملقق ايفلغو كذا بقى ود ما هون بوت ايزواچو يدالو يدالو نو بلنجي يسوس يبلطبنيال بلنجي يسوس يبلطبنيال بينجي نو ኢየሱስ ይበልጥ ህይወቴ ይበልጥብኛል ይወደደኝ ይበልጥብኛል ከፈለክ አንተ ጥርግ ከፈለክሽ አንቺ ጥርግ ይያል ብቻዬን ቀረው ልቀራ ምን ችግር አለ የዘላለም ጌታ እሱ ንጉስ የሆነው ከኔ ጋር አለ ጌታ ይባረክ በመጨረሻ ለዚህ ጉባኤ ስጸልይ መንፈስ ቅዱስ እንዳካፍል የሰጠኝ ቃል ቲቶ ከምዕራፍ 2 ጀምሮ ያለው ቃል አጠቃላይ ይሄ ክፍል ምክር አዘል ነው ተግሳጽ አለበት እንዴት በዚህ ዘመን እንደምንኖር የሚያሳይ ነው ምዕራፍ 2 ስለዚህ ጳውሎስ ለቲቶ ነው የጻፈው ይሄን መልእክት መግቢያ እንዲሆናችሁ ቲቶ ደግሞ ከጳውሎስ ጋራ የወንጌል ሰራተኛ ወይ ደግሞ የእግዚአብሔር ወንጌል አገልጋይ የነበረ ሰው ነው ቲቶ ልክ እንደነ ሐዋርያው ጳውሎስ ወይም እንደነ ጴጥሮስ በትውልድ አይሁዳዊ ያልሆነ አህዛብ የሆነ ሰው ነው አህዛብ ነው ቲቶ ወይም ደግሞ ልክ እንደኛ ማለት ነው በክርስቶስ ኢየሱስ በጸጋ አምነው ወደ እግዚአብሔር መንግስት ከተጨመሩ ሰዎች መካከል አንዱ ነው ቲቶ ስለዚህ ቲቶ መሪ ነው ከጳውሎስ ጋራ አብሮ እግዚአብሔር ወንጌል ሰራተኛ ነው ክፍሉን አነባዋለሁ ምክሩን ሚለግሰው ጳውሎስ ነው ማለት ነው ከላይ እንደምናነበው የሐዋርያው የጳውሎስ መልእክት ወደ ቲቶ ስለሚል አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ሽማግሌዎች ልከኞች ጭምቶች ራሳቸውን የሚገዙ በእምነት በፍቅር በመጽናትም ጤናሞች እንዲሆኑ መከራቸው እንዲሁም አሮጊቶች ሴቶች አካሄዳቸውን ለቅዱስ አገልግሎት የሚገባ የማያሙ ለብዙ ወይነጠጅ የማይገዙ በጎ የሆነውን ነገር የሚያስተምሩ ይሁኑ ቆነጃጅትም የእግዚአብሔርን ቃል እንዳያሰድቡ ባሎቻቸውን የሚወዱ ልጆቻቸውን የሚወዱ ራሳቸውን የሚገዙ ንጹሆች በቤት የሚሰሩ በጎች ለባሎቻቸውም የሚታዘዙ እንዲሆኑ ይምከሯቸው ጎበዞች እንዲሁ ራሳቸውን እንዲገዙ መከራቸው የሚቃወም ሰው ስለኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ በትምህርትህ ደንነት ጭምትነትን ጤናማና የማይነቀፍ ንግግርን ግለጥ ባሪያዎች ወይ ደግሞ ሰራተኞች ማለት ነው የሚሰሩ ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመስግኑ ያመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ የሚያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ መከራቸው ይልና እኔ ዋና የፈለኩት ወይ ደግሞ የትምርቱ ራስም ሆን የሚችለው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢያተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን ያምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል ባሁኑ ዘመን እንድንኖር ያስተምረናል መድኃኒታችን ከአመጻ ሁሉ እንዲበጀን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ህዝቡ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልን ይሄን በሙሉ ስልጣን ተናገር ምከር ገስጽ ማንንም አይናቀህ ይላል ስለዚህ የተገለጠ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ሁላችንም በመንድን ነው የዳነው በእግዚአብሔር ጸጋ አይደል መጀመሪያ ኤፌሶን 2 ላይ ስታዩ ማንታዘዝ ከእግዚአብሔር ፈቀቅ ያለን ከጨለማ ጋር የምንተባበር ሰዎች ነበር ኤፌሶንም ማንበብ ይቻላል ካስፈልግ ግን ይሄ የእግዚአብሔር ጸጋ የሆነው ኢየሱስ ክርስቶስ
ተገልጦ እኛን አድኖናል ማለት ስለዚህ የዳነው በመንድን ነው በጸጋ በሥራችን አይደለም አይደል እኛ ምንም ያዋጣነው ነገር የለም ለመዳናችን መዳናችንን የፈጸመው በመስቀል ላይ የፈጸመው የናዝሬቱ ኢየሱስ ነው ስለዚህ መጀመሪያ ገና እግዚአብሔር ልጆች ከመሆናችን በፊት በኢየሱስ ክርስቶስ ሞትና ትንሣኤ አመነን ኤፌሶን 2 ላይ ሄዳችሁ ካነበባችሁ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል ሙታን ነበርን ህይወት የሌለን ማለት በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ በፊት ተመላለሱ ነበር ባጭሩ በጠላት ወይ ደግሞ በአጋንንት ሐሳብ በዚህ ዓለም ሐሳብ በጨለማ ሐሳብ ውስጥ የምንመላለስ ነበር ስለዚህ ያ ጸጋ ሲመጣ ምንድነው ያደረገን ከጨለማ ወደ ብርሃን ከዓለም ሲስተም ከሞት ማንነት ወደ ህይወት አምጥቶናል ማለት ነው ስለዚህ የዳነው በመንድነው ይባካችሁ መልሱልኝ የዳነው በመንድነው ብዙ ሰው ስለገጠመኝ ነው በጸጋ ነው የዳንኩት ብሎ ብዙ ሰው በኮንፊደንስ ማውራት አይችልም ራሱን ስለማይ ማለት ከራሱ ጋር ያስተያየዋል የመዳኑን ነገር እሺ የዳነው በልጁ በክርስቶስ ኢየሱስ ሞትና ትንሳኤ ነው ኢየሱስ የኛን ቦታ ይዞ በመስቀል ሲሰቀል የኛን ኃጢአት ሲከፍል የኛን ሞት ሲሞት እኛ ደግሞ በዛ በመስቀል ሥራ አምነን ከእግዚአብሔር በመንፈስ ቅዱስ ስንወለድ የእግዚአብሔር ልጆች እንሆናለን ስለዚህ የዳነው በጸጋ ነው በሥራችን አይደለም በምንም አይደለም የዳነው በክርስቶስ ኢየሱስ የመስቀል ሥራ ነው እኔ እዚህ ከመጣሁ በኋላ አንድ መዝሙር ዘመረኝ ነበር በጸጋው ነው ኑሮዬ በሙሉ ከኔ አይደለም ከኢየሱስ ነው ሁሉ ጻድቅ ያለሁኝ ጻድቅ ነኝ እኔ ባንዱ በኢየሱስ ቤዛነት በማመን ስለዚህ እኔ የጸደቅኩት በኢየሱስ ክርስቶስ ቤዛነት በማመን በሌላ ነገር አይደለም እኛ የጸደቅነው በጸጋው ነው እኛ የጸደቅነው በተሰራለን ሥራ ነው በልጁ በቤዛነቱ ነው ባጭሩ ስለዚህ ይሄ ጸጋ ተገልጧል ይላል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይሄ ጸጋ አድኖናል ይሄ ጸጋ የእግዚአብሔር ልጆች እንድንሆን አድርጎናል ይሄ ጸጋ ከኢየሱስ ክርስቶስ ጋራ በአብ ቀኝ እንድንቀመጥ አድርጎናል ይሄ ጸጋ በፊት ያጣነውን ቦታ መልሰን እንድናገኝ አድርጎናል ይሄ ጸጋ ካዳነን በኋላ ከፈወሰን በኋላ ካስመለጠን በኋላ ሌላ ከምንድነው የሚያድነን ነው ጸጋው ወረድ ብላችሁ ስታነቡ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል ስለዚህ ይሄ ጸጋ ዓለማዊ ምኞትን እንድንክድ ኃጢአተኝነትን እንድንክድ አድርጎ ነው ያመጣን ማለት ነው ያዳነን አይደል ስለዚህ አሁን ዓለማዊነት ወይም ደግሞ ኃጢአተኝነትን የሚያሸንፍ የእግዚአብሔር ጸጋ አለ ማለት ነው በእኛ ውስጥ ለማለት የፈለኩት ባጭሩ ምንድነው አንደኛ የዳንበት ጸጋ አለ ሁለተኛ የሚያስኖር ጸጋ አለ እንድንኖር እለት እለት ኢየሱስን እየመሰልን እንድንኖር እግዚአብሔርን እየመሰልን እንድንኖር የሚያደርግ የእግዚአብሔር ጸጋ አለ ማለት ነው ኃጢአተኝነትና ዓለማዊ ምኞትን ባለማድረግ በመካድ የሚያኖር ጸጋ አለ ራስን በመግዛት በጽድቅ እግዚአብሔርን በመምሰል በዚህ ዘመን ደግሞ እንድንኖር ያደርገናል መጽሐፉ የሚለው ባጭሩ እንደዛ ነው የተባረከውን ተስፋችንን እርሱን ታላቁን ያምላካችንን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ስለዚህ ይሄ ጸጋ የዳንበት ጸጋ ነው ግን ደግሞ ኢየሱስ ክርስቶስን እየመሰልን እግዚአብሔርን እየመሰልን የምንኖርበትም ጸጋ ነው ገብቷችኋል ስለዚህ ዓለማዊ ምኞትን ኃጢአተኝነትን ወይ ደግሞ በዓለም ያለውን ሁሉ መካድ የሚያስችል የእግዚአብሔር ጸጋ አለ ማለት ነው። የእግዚአብሔር ጸጋ አለ ማለት እንችላለን ማለት ነው። ትናንት ኢየሱስ ክርስቶስን አምነን ዓለማዊነትን ኃጢአተኝነትን በዓለም ውስጥ ያለውን ሁሉ እንደተውን ዛሬም ደግሞ የተባረከው ያ ተስፋችን ኢየሱስ እስኪመጣ ድረስ አስጨክኖ በጽድቅ የሚያስኖር የእግዚአብሔር ጸጋ አለ። በኢየሱስም ይሄ ጸጋ ይለቀቀላችሁ። ይሄ ጸጋ ይብዛላችሁ። ያለዚህ ጸጋ ያለ እግዚአብሔር ጸጋ በራሳችን መኖር አንችልም በራሳችን ዓለምን መጥላት አንችልም በራሳችን ኃጢአትን ማሸነፍ አንችልም የእግዚአብሔር ጸጋ ግን ያስችለናል ዕብራውያን 4:16 ላይ ምን ይላል እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርብ ስለዚህ ይሄ የተገለጠው ጸጋ ይሄ ኢየሱስ በነጻ የተቀበልነው
لما يجباو سو يتسطى ايه صقا يميادن بيتش አይደለም اهون بزي زمن يمياسنور صقا جيتا يبارك جيتا يبارك ያቃታችሁ ሰዎች በኢየሱስ ስም ዛሬ ጸጋ ይጨመረላችሁ ጸጋ ይጨመረላችሁ ማመን ነው በቃ ያለባችሁ በራሳችሁ ማረጋ አትችሉ በራሳችን ማድረግ አንችልም ነገር ግን እኛ ውስጥ ያ ያዳነን የእግዚአብሔር ጸጋ ዛሬም አለ ዛሬም ያስችለናል ዛሬም ያስሮጠናል ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ተስፋችን ይሆነው ወይ ደግሞ እኛ ወደ እሱ እስከምንሄድ ድረስ ዓለምን የሚያስክድ በዓለም ያለውን ሁሉ የሚያስክድ ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል ጳውሎስ ይሄን የጻፈው በዚያን ጊዜ እኔ ማብራሪያውን ሳነብ በጣም ከፍተኛ የሰነ ምግባር ችግር ነበር ይላል ጳውሎስ ለቲቶስ ይጽፍለት የሰነ ምግባር ችግር ነበር እዛች ቤተክርስቲያን ብልሹነት አጭበርባሪነት ሆዳምነት ስንፍና በህዝቡ ዘንድ የተለመደ ነበር ይላል ስለዚህ ከዚህ ለእግዚአብሔር ከማይገባ ባህሪና ህይወት የሚያወጣን የእግዚአብሔር ጸጋ ነው ለዛ ነው የተገለጠ ጸጋ አለ ያዳነን ጸጋ አለ ያ ያዳነን ጸጋ ግን አሁንም የሚያወጣ ጸጋ ነው አሁንም የሚረዳ ጸጋ ነው አሁንም የሚያስጨክን ጸጋ ነው አሜን ስለዚህ የጸጋ በኢየሱስ ክርስቶስ ስም ለዚህ ጉባኤ ደግሞ ቀጥታ ደግሞ በዩቲዩብ ለሚሰሙት ሁሉ በኢየሱስ ስም ይለቀቅ ይለቀቅ ይሄ ጸጋ ያስፈልገናል ይሄ ጸጋ ሩጫችንን ለመጨረስ ያስፈልገናል ይሄ ጸጋ በጽድቅ እንድንኖር በዚህ ዘመን ያስፈልገናል ሰዎች መቼስ እግዚአብሔርን የሚያዩት በእኛ ውስጥ ነው እግዚአብሔርን ወይም ደግሞ ኢየሱስን የሚያዩት በእኛ ውስጥ ነው መለኮት ስለሆነ ስለማይታይ ማለት ስለዚህ ሰዎች እኛን አይተው ኦ እሷማ ኢየሱስ አላት አለባት አታይም እንዴ በዓለም ያለውን ምኞት ኩክዳለች ንቃለች በኃጢአት የሚገኘውን ነገር አትፈልግም ለኢየሱስ ለመኖር የጨከነች ሰው ናት የጨከነ ሰው ነው ይባላል አይደል ከላይ እኮ ሲመክረው ምን ብሎታል ወደ ላይ ሄደን ስናይ የሚቃወም ሰው ይለዋል 7 እና 8 ላይ የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካም በማድረግ ምሳሌ የሚሆን ራስሽን አሳይ ስለዚህ ክርስትና የሚታይ ነገር ነው ማለት ሰዎች ያዩናል ሰዎች ያነቡናል አመኑ ልዩነታችን እኛ መታየታችን በሌላ ቤተ እምነት ችግር የለውም ተመሳሳይ ነው እኛ ግን በክርስቶስ ኢየሱስ አዲስ ፍጥረት ስለሆነን አዲስ ህይወት ስላለብን ሰዎች እኛ ነን ያሉ በኢየሱስ መቀላቀል ይብቃ መቀላቀል ይብቃ ልዩነት ይፈጠር በእኛ ዘመን ልዩነት ይፈጠር ጳውሎስ እንዳለው ለቲቶ እንደነገረው አጭበርባሪነት ሆዳምነት በኢየሱስ ስም ይወገድ አይታችኋል አንዳንዱ ሰው መታወቂያው ምንድነው ሰፈር ውስጥ ሰካራ እከሌ ሲባል ሰካራም ነው ይባላል ስለዚህ ሰውየው የሚታወቅበት ነገር አለው ማለት ነው አሁን ዘርፌ ሲባል ምን ይባላል ዘማሪ ድሮ ዘፋኝ ኤክስ አሁን ግን ዘማሪ አያችሁ ሰው በማደርገው ነገር ነው የሚያውቀኝ መታወቂያ እሱ ነው እሺ ዘማሪ ሆኜ እማይሆን ቦታ በገኝስ ዘማሪ ናት ግን አያችሁ ግን ይገባበታል ስለዚህ ኢየሱስ ክርስቶስን በእኛ ውስጥ ለማሳየት ብርሃን ለመሆን ጨው ለመሆን በመድሪቷ ላይ ለውጥ ለማምጣት የእግዚአብሔር ጸጋ ያስፈልገናል የሚያኖር እግዚአብሔር ጸጋ የሚያስጨክን እግዚአብሔር ጸጋ እግዚአብሔርን እንድንመስል የሚያስጨክን እግዚአብሔር ጸጋ እኔ ሁሉ ጊዜ እለምናለሁ ታውቃላችሁ እግዚአብሔርን ጸጋ ያግዘኝ ጸጋ ይርዳኝ በራሴ አልችል ከራሴም አድነኝ ጸጋ ግን ያድነኝ ይላሉ ያድነኝ እነቴ ነው ማለትቹ ጸጋው ካረዳን በስተቀር ለሌሎች ሰዎች ምሳሌ መሆን አንችልም ምሳሌ መሆን አንችልም አሁን እኮ በስተናል ይቅርታ አድርጉልኝ እኛም ተጨመረናል አይደል ጥራት ግን የለንም አይደል ጥራት ይባላል ለምሳሌ ጤፍ ሲገዛ ጥራት አለው ጥራት ካለው ዋጋው ይጨምራል በኢየሱስም ለኛ የጥራት ዘመን ይሆንልን ኢየሱስን ከፍ አድርገን የምናሳይበት ዘመን ይሆንልን እኔ በቃ ስለምቆጭ ነው አንዳንዴ ወይኔ ይላል
ከዛ ወጥቼ እንደዛውኛ ወጥቼ መከራዬን አይች ኢየሱስንማ ካላሳየሁት ብርሃንማ ካልሆንኩ ምን ሞት ይሻለኛል ብሞት ይሻለኛል። አሁንም ግን በእኔ ግን አልችልም። የእግዚአብሔር ጸጋ ግን ይችላል። ስለዚህ ለምድሪቱ ፈውስ መሆን ምን ይችላል? ለምድሪቱ መፍትሄ መሆን ምን ይችላል? ለምድሪቱ ሰላም ታቃላችሁ መሆን ምን ይችላል? የእግዚአብሔር ጸጋ ሲረዳን ብቻ ነው። የእግዚአብሔር ጸጋ ይርዳል። እኛ አይደል እንዴ ምንገለው? ምናምን ሰዎች ኢየሱስ እኛ አይደል እንዴ ምንሰርቀው? ይሄን ካስፈለገ ሚዲያ ላይ አይወጣ። የራሳችን ገበና ስለሆነ ብዬ ነው። ብዙ ነው ገበናችን ሚዲያ ላይ በማውጣት አላምን በመመካከር ስለሆነ። እኛ እኮ ነን ለሰዎች እኮ ምሳሌ መሆን አቀተው የሚያምኑ ሰዎች። እኔ አንዳንዴ እንዲቀጥል እንደምል ይሄን እንዳቀርጾ ታወጣለ። የእውነት ምን ሲጀመር እናንተ ራሱ ይሉኛል አንዳንድ ኦርቶዶክሶች ወንጌል ሰነግራችሁ አንጀቴ ይርር ይላል። በቃ ለሌሎች ሰዎች መዳን በራሱ እንቅፋት ሆነናል። እውነት እኛ ድነናልሽ የኛ ቤተሰቦች የኛ አካሎች አሉ። ስለዚህ ወደ ዓለም በዓለማዊ ምኞት ወደ ዳንበት እግዚአብሔር ወደ ፈታን ነገር እንደገና ተመልሰን ስለገባን የሚታይ ነገር ከኛ ጠፍቷል። አረ ዛሬ ጸጋው ይምጣ ጸጋው ይምጣ። ዕብራውያን ላይ እንደሚ ወደ ጸጋው ዙፋን ቀረቡ ይላል። መቅረብ በኢየሱስ ስም ይሁንልን። ኃይል ይጨመርልን ጉልበት ይጨመርልን። የምንጨክንበት እንቢ የምንልበት እውነቴን ዓለማዊ ምኞትን ኃጢአትን የገንዘብ መውደድን የእግዚአብሔር ወይም ደግሞ ከእግዚአብሔር ኔጌቲቭ የሆኑ ነገሮችን የምናስወግድበት ዘመን ይሆንልን ዘመን ይሆንልን። እኔ ቀናለሁ ሐዋርያት ሥራን ሳነብ በስማ በእነሱ ውስጥ ከሚገለጠው ነገር የተነሳ እነሱ ጋር ይሰራ ከነበረው መንፈስ የተነሳ ሰዎች ሁሉ ይፈሯቸው ነበር ይላል። ያከብሯቸው ነበር። ምድሪቷ ላይ ዝም ብለው ተራ ሰዎች ይገደላሉ ዋጋ ይከፍላሉ ይሰደባሉ ይሰደዳሉ ግን ተራ ሰዎች አልነበሩ። የነኩት የሚለመልምላቸው የነኩት የሚፈወስላቸው ለምድሪቱ በረከት የሆኑ ሰዎች ነበሩ። ሰዎችን ከዚህ ዓለም አስተሳሰብና ሲስተም አውጥተው ወደ ሰማይ መንግስት የሚቀላቀሉ ሰዎች ነበሩ። በኢየሱስም በዚህ ዘመን ይሄ ይደገማል። እንደው ጌታ ምስክሬ ነው እኔ ይሄን ሳላ አልሞትም ይደገማል። በእኛ ዘመን ኢየሱስ ይከበራል። በእኛ ዘመን ኢየሱስ ይፈራል። በእኛ ዘመን ኢየሱስ ምድሪቷ ላይ ይነግሳል። በቃ የኔ ቁጭት ይሄ ሌላ ነገር አይደለም ሌላ ነገር አይደለም። ዘማሪ መሆን የሆነ ነገር መሆን ታዋቂ መሆን የሆነ ነገር መሰብሰብና ይሄ አይደለም ይሄ አይደለም። ይሄ የገባኝ እግዚአብሔር እውነት ይሄ ያዳነኝ እግዚአብሔር እውነት መውጣት ካልቻልኩበት ከዛ ጨለማ ከሃይማኖት ስርዓት ድግግሞሽ ከሆነ ሞት ሞት ከሚሸትበት ቦታ ያወጣኝን ይሄን ጌታዬን በህይወት ያሳይቼ ማለፍ ብቻ ነው። ለብዙዎች ምሳሌ መሆን በቃ። አረ ጌታ ይባረክ። ደግሞ ጌታ ይችላል ይችላል። ሲጀምር እንዳልኳችሁ በእናንተ ሁኔታ አይሰራም። ጳውሎስ እኮ አለ በእኔ ሁኔታ ነው በቃ የሰራው በኔ ሁኔታ ነው አለ ጳውሎስ ራሱን ዝቅ አርጎ ነው። ስለዚህ እግዚአብሔር እንዲጠቀምብህ እግዚአብሔር እንዲጠቀምብሽ የሆነ ደረጃ መድረስ የለብሽ። በሰፈርሽ እግዚአብሔር ይጠቀምብሻል በኔ እግዚአብሔር ይጠቀማል ባንተ እግዚአብሔር ይጠቀማል። የእግዚአብሔር ልጆች ነን እግዚአብሔር ይጠቀምብናል። አሜን አሜን። በኢየሱስም ይሄን ወኔ አጋባለሁ ይሄን ወኔ አጋባለሁ። አልጫነት ይመታ በኢየሱስ የቆረጠ ወታደር የሆነ የክርስቶስ ህይወት እውነቴን ነው። የጨከነ ሰራዊት ያስፈልጋል። ስለ ክርስቶስ ኢየሱስ የጨከነ ስለ እውነት የጨከነ የማያመቻምች እግዚአብሔር ይርዳን እግዚአብሔር ይርዳን። ደግሞ እንደሚረዳን አምናለሁ ይረዳናል። እኛ ብቻ መወሰን እኛ ብቻ መቆረጥ እኛ ከቆረጥን እግዚአብሔር ከኛ ጋር ብሮ ይሰራል። አጋንንት የሚጠቀመው በጠንቋይ ነው አይደል? ታውቃላችሁ ብዙ ሰዎች የሚያስተው
ብዙ ሰዎች ለመፍትሄ የሚሄዱበት እ ማንንም ይሉት አባባ አረ ሰዎች በአለም ያሉ ሰዎች መፍትሄ እናገኛለን ብለው ሰው ጋር ሄዳሉ ጠንቋይ ጋር ሄዳሉ እናንተ እኛ እኮ የተሸከምነው የዘላለሙን ጌታ እኮ ነው ይቅርታ የተሸከምነው አልኩ የተሸከመን ነገር ግን በውስጣችን መንፈስ ሆኖ የሚኖር ብርቱ ጌታ ነው እኮ ያለን ሁነቴን ነው ተራ አይደለሽም ተራ አይደለህም እንደዛ እንዳታስቡ እግዚአብሔር በእናንተ ተጠቅሞ አካባቢን ይለውጣል አትሞስፌር ይለውጣል ማንን ይጠቀምሽ ንገሩኝ እኛ ልጆች የሆነውን ካልተጠቀመ ማንን እስቲ ይጠቀም አንዳንዱ ሰው ነው በጣም ይገርመኛል ስናወራ እንግዲህ ሪቫይቫል ምናልባት ኦርቶዶክስ ሊነሳ ይችላል ነው ለምን ኦርቶዶክስ የሚነሳው እኔ ልጅ ያለው በደሙ የታጠብኩት በስሙ የጸደቅኩት የዳንኩት ይሄ የተስፋ መቁረጥ መንፈስ የተመታ ይሁን በኢየሱስ እውነቴ ነው ይመታ በኢየሱስ አለን አለን በስሙ ተጠርተናል አለን እግዚአብሔር ይረዳናል እንኖርለታለን እኔ እንደዚህ ነው ማምነው የሚገርማችሁ ግን አሁን በቅርቡ ስለመጣው እንዳይመስላችሁ እንዴው አንድ 6 አመት አይሆነኝም እስካሁን ግን ተኩስ ነው ፍቅሩ ጸጋው ያግዘን ጸጋው ይርዳን አንድ ሰው ምን አላሉ ባለፈው ስናወራ አንድ ቦታ ገብቻ አለ በስማ በሰላም ወጣው አለ እንዴ ሲባላሉ ጴንጤሞኔን እኮ አላወቁም አላወቁ ምንም ሳሉን ተስማምቼ ተመቻችቼ አላሉ አረ በኢየሱስም ይሄ መንፈስ ይሰበር ይሰበር ኢየሱስም ማኛ እንዴት ነው ምናፍርበት ይወቁ እንጂ ሰዎች ይታይ እንጂ ይሽታት እንጂ መንደሩ ላይ እድሩ ላይ ይታይ ጸጥብዬ ተመሳስዬ ለድርብዬ ለምን ከፈለገ ሬሳዬ ነው ሙቼ ይል እንዴ ለምን ማዛጋጅ አይቀብረውም ከፈለገ ይችላል ለድር ብዬ ኢየሱስን አልሸቀጠው ለማህበራዊ ኑሮ ብዬ ኢየሱስን አልሸቀጠው እነሱ ውሸት ይዘው ካላፈሩ አንተ እውነት ይዘህ ምን ትሰራለህ ነው አንቺ እውነት ይዘሽ ምን ትሰራለሽ እነሱ እኮ አያፍሩ ፊክሽን እያነበቡ ስለኖርኩበት ስለማቀው ማለት ነው ምን እንደሚያምኑ እንኳን አያውቁም ወዴት እየሄዱ እንዳሉ እንኳን አያውቁም አረ ወንኔው ይምጣብን በመስሪያ ቤት አንዳንድ ሰዎች ኢየሱስን ማመናችንን ሁሉ አያውቁም መስክሩ እንጂ ለምንድን ነው የምትኖሩት ለምንድን ነው የምንኖረው በልቶ ለመሞት እንደ በሬ ይላል አንድ ወንድ ሀ እንደ በሬ የሆነ ህይወት በኢየሱስም ይወጋ ሄዶ ሳሪ ግጣል ወይ አይጣጣል ይተኛል ሚኒንግለስ ላይፍ ሚኒንግል የለው ህይወት አረ ኢየሱስን በህይወት ሻክብሪው አረ ኢየሱስን በህይወት አክብረው አንግሰው እድርህ ላይ ሱቅህ ላይ ቤትህ ላይ ንግድህ ላይ ሬስቶራንት ላይ ካፌህ ላይ ያንተ የሆነው ነገር ላይ ኢየሱስ ይንገስ ደሞ ከፍ ትላለህ እንጂ አከብረው ወደቅን እንደኛ ሰራዊት ቢነሳብህ እግዚአብሔር ካንተ ጋር ከሆነ ማንንም ሰው አይችልም ለምን ሰራዊት አይነሳም ለምን ጦር አይነሳም ለምን መንግስት አይነሳም ኢየሱስ ጌታ ነው ኢየሱስ ጌታ ነው ዛሬ እኔ ላነቃቃችሁ ነው የመጣሁት ዛሬ እኔ ላበረታታችሁ ነው የመጣሁት የተቀበላችሁትን ይሄን ህይወት እንድትኖሩት እንድትናገሩት እንድታባዙት እንዳታፍሩበት ነው ዛሬ የመጣሁት በቃ ከመጣው አይቀር ምን ስራለኝ ታዲያ ምን ስራለኝ ኢየሱስ ይሽተትልን እንጂ ባካችሁ እውነቴን ነው ይሽተትልን ይታይልን የኛ ጌታ ልዑላችን ራሱን በመስቀል እስከ መስጠት ድረስ አይደል ኢሳይያስ ይላል እንደሚነዳ ጠቦት ይሄን የሆነልኝን ጌታ እኔ የሆነ ግለሰብ ፈርቼ ዝም ላለው እንዴ አለልም ወዶኛል ወደዋለሁ ወዶኛል ወደዋለሁ
አድኖኛል ወደዋለሁ ወደኛል ምስክር ሆንለታለሁ መጽሐፍ ሲናገር ምስክር እንድንሆን ነው ሶሪ የተጠራ ነው አይደል ለምንድን ነው የተጠራ ነው እኛ የኢየሱስ ክርስቶስ ምስክሮች እንድንሆን ኢየሱስ ያድናል ኢየሱስ ጌታ ነው ኢየሱስ ከጨለማ ወደሚደነቅ ብርሃን ያወጣሃል ያስመልጣሃል ከዚህ ከተለማመድክበት ተራ ኑሮ ይገላግልሃል ብለን እንድንናገር እኮ ነው በኢየሱስም ዝምታ ይብቃ ይብቃ ለቤተ ክርስቲያን ኃይል ይጨመር የምትናገርበት ብቻ ሳይሆን ተናግራ ደግሞ በተግባር የምትኖርበት ኃይል ይጨመርላት ይጨመር በኢየሱስም ይጨመር በኢየሱስም ስናገር እንደሚሆን አመኘኝ ነው መናገር መጀመሪያም ተናገራለሁ ፉከራ እንዳይመስላችሁ ይሄ የእምነት አቋም ነው ፉከራ አይደለም ሽለላም አይደለም